ሰላም ሰላም የኔ ውድ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት ስለ ማርስ ትንሽ ልንወያይ ነው። ማርስ ላይ ሰዎች ለመኖር ለምን ፈለጉ ብዬ በምጠይቅበት ሰዓት የምድር ሪስፖንሲቢሊቲ ስላሰለቻቸው ነው የሚል መልስ ነው ያገኘሁት። ታዲያ ለምን ማርስ ተፈለገ? ቬነስ ለመሬት አይቀርብም እንዴ? መጠኑን እንኳን ብንመለከተው ከምድር ጋራ ማርስ 6790 ኪሎ ሜትር፣ ምድር ደግሞ 12750 ኪሎ ሜትር ናቸው። which is የምድር አጋማሽ ነች ስፔሷ ማለት ነው። እና መሬት ደግሞ ግማሹ ወይም 3/4 በውሃ የተከበበ ነው ይባላል። ለማንኛውም ማርስ 55.7 ማይል ኪሎ ሜትር ወይም ደግሞ 34.6 ማይል ነው። 55.7 ሚሊዮን ኪሎ ሜትር ወይም ደግሞ 34.6 ሚሊዮን ማይልስ ከመሬት ሲርቅ፣ ቬነስ ደግሞ 38.2 ሚሊዮን ኪሎ ሜትር ወይም ደግሞ 23.7 ሚሊዮን ማይልስ ነው የሚርቀው። ስለዚህ ቬነስ ይቀርባል ማለት ነው። እንግዲህ ምናልባት ግራቪቲ ስላለው ይሆን ብዬ ደግሞ መልሼ ጠይቄ ነበረ። ግራቪቲን በተመለከተ ማርስ 3.721 ስትሆን ቬነስ ደግሞ 8.87 ነች። ስለዚህ ምንድን ነው ይሄንን ያስመለከታቸው ሰዎቹ ብዬ ስል ብዙም እንትን አላገኘሁም። እሺ እንበል ግራቪቲ ስላለው ነው ብለን ብንወስድ እንኳን ኦክሲጅን ግን የለም እዛ ቦታ ላይ። እና እነኚህ ሰዎች ለመኖር አንድ ሰው ለመኖር መተንፈስ አለበት፣ ለመተንፈስ ደግሞ ኦክሲጅን ያስፈልጋል። እዛ ግን ነን ሊቪንግ ቲንግ ስለሆነ ያለው ካርቦን ዳይኦክሳይድ እንጂ ኦክሲጅን የለም። እሺ እንቀጥል። ቴምፕሬቸሩ ደግሞ -81°F በረሃ ነው ማለት ነው ይህ አካባቢ። ስለዚህ እንዴት አድርገው ነው ሰዎች እዛ ቦታ ተመርተው ቤት ሊሰሩ ያሰቡት? የሚሰሩትስ ቤት ሬጉላር ቤት ነው? እኛ አሁን እንደምንኖርበት እዚህ ምድር ላይ እንኳን ትሮፒካል ክላይሜቲክ ቼንጅ እየተባለ ከአንድ ቦታ ወደ ሌላ ቦታ ስንሰራ ቤት ለየት ያለ ነው የምናደርገው፣ አንድ አይነት አንሰራ። እዛ ደግሞ እልም ያለ በረሃ ስለሆነ ምን አይነት ቤት ነው የሚሰሩት? በኬንዳ እንትን ያለ ማለት ነው፣ የተወጠረ ማለት ነው። ልክ እንደ አፋር ክልል እንደዛ ነው የሚሆነው ማለት ነው። እንደዛ ከሆነ ደግሞ በጣም ይከብዳል ማለት ነው። እንዳልኳችሁ መሬት ላይ መሬት 3/4 በውሃ የተከለለ ሲሆን ማርስ ደግሞ ውሃ የሚባል ነገር የላትም። እና ውሃ ይዘው የሚሄዱትም ወደ ማርስ ሲሄዱ ከመሬት ነው። እና የሚጠቀሙትም በጣም በተወሰነ አጠቃቀም ነው፣ ገላ መታጠብ ምናምን። ይሄ ፋንሲ የሆነ ላይፍም የለም እዛ። ታዲያ እነኚህ ሰዎች እንዴት ነው ወደፊት ሊኖሩ ያሰቡት ብዬ ስጠይቅ፣ ውሃን ከአየር ለመሰብሰብ ይቻላል ብለው የሚገምቱት ግምት አለ። ጥሩ፣ እንደሱ ከሆነ ደግሞ ለምንድን ነው እነኚህ ሰዎች የአስትሮኖት ሱት እየለበሱ የሚሄዱት ብዬ ጥያቄ አቀረብኩ። የአስትሮኖት ሱት እየለበሱ የሚሄዱት ለጀርም ለመከላከል ነው የሚል ደግሞ መልስ ነው የተሰጠኝ። ስለዚህ ወደፊት እንዴት ነው የሚሆነው የሚለውን ለራሴ ጥያቄ ጠየቅኩኝ። ለምሳሌ መኪና መንዳት ማሽከርከር ብንፈልግ እንዴት ነው የሚሆነው ብዬ በምጠይቅበት ሰዓት የኤሌክትሪክ መኪናዎች ልንጠቀም እንችላለን የሚል መልስ ነው ያገኘሁት። ያ ማለት የባለ 6 ጎማ ተሽከርካሪ ሮቦቶች የባለ 6 ጎማ የሮቦቶች ምስል ሮቨር ለ10 አመታት ያህል እዛ ላይ ተነድቷል። ስለዚህ የኤሌክትሪክ መኪና ቀላል ይሆናል አሁን ከምንጠቀምበት ከጋዝ መኪና ይልቅ የሚል መልስ ተሰጥቶኛል። እናንተስ ምን ትላላችሁ? ይህም በተመለከተ አስተያየት መልእክታችሁን በኮሜንቱ ላይ ብታሰፍሩልኝ በጣም ደስ ይለኛል። የምትደሰቱበት ከሆነ ሼር፣ ላይክ፣ ኮሜንት እያደረጋችሁ ወደ ሌላ ሰው አስተላልፉልኝ። መልካም ጊዜ።